ሰላም ጤና ይስጥልኝ። እንደምን አላችሁ ውድ ኢትዮጵያውያን ወገኖቼ፣ በያላችሁበት እንደምን ከርማችኋል? በሳምንቱ ዛሬ ደግሞ በአዲስ ፕሮግራም ተገናኝተናል። ዛሬ አዲስ እንግዳ ይዤ መጥቻለሁኝ። ፕሮፌሰር ጌታቸው መታፈሪያ ይባላሉ የዛሬ እንግዳዬ። ብዙዎቻችሁ ታውቋቸዋላችሁ በተለያየ ሚዲያ ላይ በኢትዮጵያ ጉዳይ ላይ የበሰለ አስተያየት በመስጠት የሚታወቁ ምሁር ናቸው፣ መካሪ ናቸው። በሞርጋን ስቴት ዩኒቨርሲቲ ፕሮፌሰር ናቸው። የዓለም አቀፍ ፖለቲካ መምህር ናቸው። የሰሯቸውን ጥናቶች ዝርዝር አልጨርስም እና እጅግ በጣም ብዙ የምርምር ስራዎችን ሰርተዋል። በኢትዮጵያ ጉዳይ ላይ ብዙ ጥናቶችን አበርክተዋል። ሴቭ ኢትዮጵያ የሚባል ድርጅት በቅርቡ የተመሰረተ፣ እዛም ውስጥ ብዙ አስተዋጽኦ እያደረጉ መስራች አባል ናቸው። በተለያዩ መድረኮች ላይ የተለያዩ ጥናቶችን በተለይ ኢትዮጵያውያን በምንገኝባቸው መድረኮች ላይ ሁሉ ጥልቀት ያለው ጥናቶች ያቀረቡ ናቸው። ምስክር ነኝ እኔ። አንድ ሶስት እንደዚህ መድረኮች ላይ አብረን ነበርን ፕሮፌሰር። እዚህ ዋሽንግተን አንድ ላይ ቤተር ቱጌዘር የሚል ኮንፈረንስ ላይ እንደዚህ አንድ ወረቀት ስታቀርብ እዛ ይቻለሁኝ። ባህር ዳር ዩኒቨርሲቲም አብረን ነበር። እዛም እንደዚሁ በጣም ጠቃሚ ጽሁፍ ቀርቦ ነበር፣ አቅርበህ ነበር። እና ምክር የሚሰማ መንግስት ቢኖር በእውነት ልንጠቀምበት የሚገባ ነው። እና የዛሬው እንግዳዬ እንግዲህ ፕሮፌሰር ጌታቸው መታፈሪያ ናቸው። በፖስት አብይ በድህረ አብይ ጉዳይ ላይ ጠለቅ ያለ ውይይት እናደርጋለን። እንድትከታተሉ ጋብዛለሁ። ፕሮፌሰር ጌታቸው መታፈሪያ ጥሬና ክብረህ ስለመጣ አንተም ብለው አንተው አንተ በል ብለኸኝ ተፈቅዶልኝ ነው እና አንተ ላለው አክብሮቴ በጣም ጠለቅ ያለ ነው እና ጥሬና ክብረህ ስለመጣ እጅግ በጣም አመሰግናለሁ። በመጀመሪያ እጅግ አድርጌ አመሰግናለሁ አቶ ገለታው። የምትሰሩትን ስራ ሁሉ እከታተላለሁ። ለኢትዮጵያ ሰላም የምትመኙ ሰላም እንዲመጣ ደግሞ የምትታገሉ ናችሁ በየሚዲያው እና ሰከን ያለና ጥሩ ትምህርት የሚሰጥም ነው የምታስተላልፉት። በዛ ደረጃ በራሴም ሆነ እንዲያው በህብረተሰቡም ስም ላመሰግን እፈልጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ ፕሮፌሰር። እንግዲህ የዛሬው ውይይት ርዕሳችን ድህረ አብይ ነው። ብዙ ውይይቶች አሁን ሚዲያውን ሞቅ ያደረጉት ውይይቶች በትግሉ ላይ ነው። ይሄ ተገቢ ነው፣ ትክክል ነው። ግን ኢትዮጵያውያን ሁለት ትግል አለብን ብለን እናምናለን። አንዱ ትግላችን የረጅም ቼንጅ ወይም የመንግስት ለውጥ ነው። የማይመከር የማይዘከር የማይለወጥ መንግስት ስለገጠመን መለወጥ አለበት ብለን እየታገልን ነው ኢትዮጵያውያን። ግን ይሄ ትግል የሚያደርግ ህብረተሰብ ለዴሞክራሲ፣ ለፍትህ፣ ለተሻለ ነገር የሚታገል ማህበረሰብ ደግሞ ሌላም ነገር ማሰብ አለበት። ድህረ አብይ ከለውጥ በኋላስ ምንድን ነው? ስርዓት መንቀል ብቻ ሳይሆን ተከላችን ምን መሆን አለበት የሚል ነው እና የዛሬው መነጋገሪያችን እንግዲህ የድህረ አብይ ተስፋና ስጋቶች የሚል ነው ርዕሳችን። ተስፋችን ምንድን ነው? ስጋቶቻችንስ ምንድን ናቸው? እያልን እንነጋገራለን እና ፕሮፌሰር ከዚህ ልጀምር። ጠቅለል ካለው ነገር እንደው ስለ ድህረ አብይ ስታስብ ስታጠና ምንድን ነው ተስፋችን? በመጀመሪያ ተስፋዎቻችን ስንት ናቸው? ስጋቶቻችንስ ምን ናቸው ከሚለው እንጀምር እስቲ ፕሮፌሰር። እሺ፣ በጣም አመሰግናለሁ። እንግዲህ ሰፋ ያለና ጠለቅ ያለ መልስን የሚጠይቅ ነው። መጀመሪያ ከፍልስፍናውም ሆነ ወይም ደግሞ ካየነው ከተማርነው የወጣ አካል ቀስ በቀስ መውረዱ አይቀርም። እንዴት ነው የሚወርደው ማለት ነው ጥያቄው። ዛሬ አምባገነን የሆነ ጡንቻው ያፈረጠመ መንግስት ኃይል ነገ ጡንቻው እንደሚዝል እጁ እንደሚዝል እንደሚወድቅ የታወቀ ነው። ይህ የተፈጥሮ ሕግም ነው። ፍልስፍናውም ያንን ነው የሚያስተምረንም። አብይ አለሁ አለሁ አሻግራቸዋለሁ እኔ ነኝ ብሎ ተቋምን ብቻ ተቋምን ሳይሆን ራሱን ከተቋም በላይ ያደረገ
ከህግ በላይ የሆነ ከሄደ ይህ መንግስት ከውስጥም በሚነሳ ቅራኔ በፓርቲው ከሚነሳ ቅራኔ ከውጪ በሚነሳው ደግሞ ግፊት ወደደም ጠላም መውደቁ አይቀርም። በሰላም ነው ወይስ ደግሞ ለምሳሌ ባይደን እንዳደረገው እዚህ ሀገር ከምርጫው ራሴን አገለልኩ ለመጪው ትውልድ ደግሞ ላስተላልፍ ብሎ አሸጋጋሪ ይሄ ነው አሸጋጋሪ ማለት እና ራሱን ከሽግግሩ ሁኔታው አውጥቶና እንደዛ አድርጎ ራሱን ነፃ አውጥቶ አግሎ ወይስ ደግሞ በህዝብ ትግል ተፈንግሎ ይወድቃል ነው መውደቁ አይቀርም ለማለት ነው። ግን ህዝቡ ምርጫ ማስቀመጥ አለበት። ይቀጥል ምን መደረግ አለበት? ከወደቀ ወደም ሆነ ምንም ኢትዮጵያ መንግስት አልባ ሆና ልትኖር አትችልም። አንድም ቀን በደርግ ጊዜ ህዝቡ ራሱን ነበር የሚያስተዳድረው። አሁን ያ እድል ላይኖር ይችላል። ህዝብ ለህዝብ ጎሪጥ እየተያየ ነው። በኤሊቱ ደረጃ ባላገር ያለው ያው አብሮ ነው ያለው። ጣድሉ አንድ ላይ ነው፣ ድህነቱን አንድ ላይ ነው የሚገፋው። እና ይህ መንግስት ወደም ጠላ ከዚህ ከስርዓቱ ከለቀቀ ተስፋ አለን። ተስፋችን አንደኛ ህዝቡ ወደደም ጠላም ተመክሮ ወይንም ደግሞ ተነግሮት አይደለም፣ ኑሮ ራሱ ሰላም አስፈላጊ እንደሆነ አስተምሮታል። ተስፋችን ከዚህ ኢትዮጵያን ቀውጢ ውስጥ ካስገባት መንግስት በኋላ ሰላም እንደሚመጣ፣ ሰላም እንዲሰፍን ይሰራልም ይመኛልም ይሰራልም ብዬ ተስፋ አድርጋለሁ። ሰላም ለሁሉም ነገር መሰረት ነው። ሰላም ከሌለ የንግድ ተቋም፣ የትምህርት ተቋም፣ የኑሮ ሁኔታ ሊሻሻል አይችልም። ስለዚህ ህዝቡ በሰላም ሰላም ለማስመጣት ይመኛል ይሰራልም ብዬ ተስፋ አለኝ። ልጆቹን የሚያሳድግበት ቤተሰቡን የሚያስተዳድርበት ወጥቶ ቢገባበት ሰላም ሲኖር ብቻ ነው። አይቶታል ሰላም የሰላም እጦት ምን እንደሆነ። ከአንድ ሀገር ወደ አንድ ሀገር መሄድ እንዳልተቻለ፣ የጎሪጥ እንደሚተያይ፣ ሁሉም ነገር ሊተራረድ እንደተነሳ በአንዳንድ አካባቢ በህዝቡ ታች ወርዶ አይደለም፣ ህዝቡ ኑሮውን አንድ ላይ ይገፋል እና ያ ተስፋ ይሰጠኛል። ሌላው ተስፋም አድርገው አሁን የህግ የበላይነት ሳይሆን የሰው የበላይነት የሰፈነበት ስለሆነ የህግ የበላይነት የሚሰፍንበት ሁኔታ ይመጣል ብዬ ተስፋ አድርጋለሁ። ሰው ሳይሆን የምንገነባው ተቋም ነው የምንገነባው። ለምሳሌ የህዝብ ወኪል ሆኖ የሚሰራው ፓርላማ፣ ስርዓቱ፣ የህግ አስፈጻሚው፣ የህግ አውጪው፣ የህግ ተርጓሚ፣ እነዚህ ሁሉ አንድ ላይ የሚሰሩበት ተለያይተው ደግሞ ድንበራቸውን ጠብቆበት የሚሰሩበት ሁኔታ ይፈጠራል ብዬ አምናለሁ። ፈረንጆቹ እንደሚሉት ቼክስ ኢምባላንስ፣ ራሱን ይመዝና ሁሉም ትክክል ነው የሚሄደው። አንዱ አንዱን ይጠብቃል። አንዱ አይሎ አሁን እንደሚደረገው ፕራይም ሚኒስተሩ ከህግ በላይ ሆኖ ሁሉን ምን ነኝ የሚለው ቀርቶ በአንድ አካል ብቻ የሚዘወር መንግስት ሳይሆን ይህ አንዱ የሚጠባበቅበትና ሚዛኑን ጠብቆ የሚገፋበት መንግስት ይኖራል ብዬ አምናለሁ። ዋናው የህግ በላይነት ይመጣል ብዬ አምናለሁ። የተሻለ ህገ መንግስትም ይመጣል ብዬ አምናለሁ። ከአሁኑ ህገ መንግስት የተማርነው ነገር አለ። ህዝቡን እኛና እነሱ በብሔር በዘውግ እየለየ የሚያፋጀው ያ ሁሉ ከተመክሮ ይሄ አዋጣን፣ ይሄ በቲዮሪ ቢነገር ሰው አይገባም። አሁን አይቶታል፣ ተገንዝቦታል፣ ምን እንዳመጣበት አይቶታል። ይሄ ያዋጣኛል ወይ ብሎ ተመካክሮ ሰላም የሚያመጣበት እና የዚያ ሁኔታ የተሻለ ሁኔታ ይመጣል ብዬ አምናለሁ። ለምሳሌ ህዝብን
በክልል እንዴ? ክልል እኮ ማለት ለከብቶች ነው እኮ፣ በጎችና ፍየሎች እንዳይጋጩ እዛ ትድረስ እዚያ ትድረስ ተብሎ ጉረና ውስጥ የሚታጀሩበት ቦታ ነው። ያ ምንም እንዳላዋጣ ያውቃል። ከአገር አገር ሄዶ ገብይቶ በሰላም ኖሮ ተማሪው ልጁ ትምህርት ቤት ሄዶ እውቀት ገብይቶ ነገን እንዲያሻግረው ነገ ኢትዮጵያ ራሱን ተማሪው ራሱን ረድቶ ህብረት ቤተሰቡን ረድቶ አገር የሚረዳበት ትምህርት ተቋም የለም። በነገር ላይ አሁን እንትን ሴፕቴምበር እና ኦክቶበር ላይ የሚወጣ ፎሬን ፖሊሲ ምን ይላል? አንድ አርቲክል አለ እዚህ ላይ አሜሪካ ሀገር እንኳን በትምህርት በኩል ወጥቀናል። ትምህርት ኃይል ነው፣ ኖሌጅ ኢስ ፓወር። ልጆቻችን እኮ አሁን ኃይል የላቸውም። እውቀት ካላቸው ከየትም አገር እየሄዱ ሰርተው ሊኖሩ ይችላሉ፣ አገሪቷን ሊገነቡ ይችላሉ። የዛ አይነት እጦት አለን። ትምህርት ቤቶች ተዘግተዋል። አስተማሪ ጦሙን ነው የሚያድረው። ሰብአዊ መብቱ አልተጠበቀለትም። ምግብ መብላት እኮ መሰረታዊ መንግስት ማሟላት ያለበት ነገር ነው። ደሞዝ አጥቷል። ተማሪው ተርቦ ሊማር አይችልም። በዛ ላይ ትምህርት ቤቱ በተለይ በአማራው ሀገር በኦሮሞም ቢሆን ስርዓቱ ተናል። ያ ሁሉ ቀርቶ እንዳለፈው ተማሪው ከአንድ ዩኒቨርሲቲ ከአንድ ትምህርት ቤት ወደ አንድ ትምህርት ቤት እንዳፈቀደው ሄዶ ቤቱ ነው። አገሩ እኮ ቤቱ ነው። አገሩ እኮ አሁን ባዳ ሆኖበታል። ያ ይጠፋል ብዬ ተስፋ አደርጋለሁ። ሌላው የሕክምናው ዘርፍም እንደዚሁ ነው። ለምሳሌ አንዳንድ ሐኪሞች እንደምሰማው ይሄ ስለመታገድ ስላለበት አገራቸውን ለቀው ወደ ሌላ ቦታ እንደሚሄዱ ወደ አዲስ አበባ እንደሚሄዱ ተቋሙ እንደተበላሸ የፓርቲ ሰዎች ብቻ ማከም እንዳለበትና ቁስለኛ ለምሳሌ በኦሮሞ ስም የሚታገሉትን ቁስለኛው ሲመጡ ወይም ደግሞ በፋኖ ስም የሚመጡት ሕክምና ታካሚ ሲመጡ አከማችሁ ተብሎ ጠላት አከማችሁ ብሎ እንዴ! ሐኪም እኮ ቃል የገባው ማንኛውንም በሽተኛ ለማከም ነው። ቆዳ አይም፣ ዘር አይም፣ ሃይማኖት ፕሪንስፕል። ያን ሁሉ ያ ሁሉ ይቀራል ብዬ አምናለሁ። ሌላው ብዙ ለመናገር ይቻላል። ሃይማኖት መንግስት ሃይማኖት ውስጥ እንዳይገባ የእስልምና ሃይማኖት አሁን መሪው በመንግስት የተሾመ ነው። በክርስትና ሃይማኖት እንደዚሁ ነው። ምን አገባው እዛ ውስጥ መንግስት? ሃይማኖትና ፖለቲካ መለያየት አለበት ከተባለ ጣልቃ መግባት የለበትም። መንግስትም ደግሞ ሁሉን አዋቂ ነኝ ማለትም አለበት። ከህዝብ ጋር እኮ መወያየት ያስፈልጋል። አንድ እጅ አያጨበጭብም። ሁለት ሆነው ነው ህዝብና መንግስት አንድ ላይ ሆነው ነው የሚሰሩት። እና ስርዓት የተበላሸ ስርዓት አለ። ያ እንደገና መስመሩን ሀዲዱ ላይ ይቀመጣል ብዬ ነው የማስበው። ከምናገረው ሳይሆን ህዝቡ ፍዳው ያየ ስለሆነ ያ እንዲደገምለት አይፈልግም። ህዝቡ ተነሳስቷል። ህዝቡ ተነሳስቷል፣ ሰልችቶታል። አብይ ሲናገር በቴሌቪዥን ላይ ያኔ ሁሉም ያዳምጠው ነበረ። አሮጊቶች ምን ነው ዛሬ ይሄ ልጅ እንደ ልጃቸው ይሄ ልጅ ምን ነው ዛሬ ገረጣብን? ምን ነው ማዲያት ወጣበት? ምን ነው ክፉ አይንካው ይሉ ነበረ። አሁን ያ አለ? በጣም እጠራጠራለሁ። ሰርቬ አላደረግኩም። እና ያ ነው ስጋትን ብለሃል። ደግሞ ተስፋዬ ይሄ ነው። የሚያሰጋኝ ነገር አለ። አንደኛ ከዚህ መንግስት ከዚህ ስርዓት ጥቅም ያገኙ ሰዎች ደም ነጋዴዎች ልጆቻችን እየሸጡ
ሰዎቻችንን ገንዘብ ይሄን ገንዘብ አምጣ ይያሉ የሚሉትን የሚሉ ያተረፉ የደም ነጋዴዎች አሉ። እነኛ ይህ ስርዓት ሲወገድ ዝም ብለው የሚያዩ አይመስለኝም። በትምህርት ሳይሆን በማንነታቸው ከአቅማቸው በላይ ከትምህርታቸው በላይ ስልጣን ይሰጣቸው ደሞዝ ይከፈላቸዋል። በቂ ደሞዝ ስብሰባ ይባላል። በማይገኙበት ስብሰባ የቀናበል ተብሎ ይከፈላቸዋል። ንግዱን ያጧጥፉበታል። ወንጀልም ውስጥ እጃቸው አለ ይባላል። ወንድሜ እነኚህ ሰዎች እፎይ ብሎ ይቀመጣሉ ወይ? ገመናቸው እኮ ወጣ። ያ ያሰጋኛል። ሌላው የአገሪቱ ስርዓት ተበላሽቷል። የህዝቡ የኑሮ ሁኔታ ግንኙነቱ ተበጣጥሷል። ኢትዮጵያ ወደኋላ ከዛሬ 50 ዓመት ጀምሮ ተበላሽቷል። ያንን መልሶ ወደኋላ ማስቀመጥና ስርዓት ሀዲዱ ላይ ማስቀመጡ ትልቅ ፈተና ነው። መንግስት ሆናለው ብሎ አሁን ፖለቲካል ፓርቲዎቹ ከአብይ በኋላ ወይንም የሚሉ ሰዎች ሬሊ ስለነሱ በጣም አዝናለው አስባለው። ምክንያቱም አገሪቷን መቀመቅ ውስጥ ነው ያለችው። ያንን ስንዴት አድርገን ወደኋላ እንመልሳለን? ወንድሜ እሱ ስጋት አለብኝ። ሌላው ቅድም የአሜሪካ ጀርናል እንዳለው በቂ የተማረ ኃይል የለንም። በየቢሮክራሲው ስትሄድ ቅድም እንደተባለው በማንነት የተመሰረተ ቢሮክራሲውን ገብቶበታል እና ቢሮክራሲው ለህዝብ አገልግሎቱን ትጧል። ይህን ያህል ገንዘብ አምጣና ፈጽምልሃለሁ። ያ የቢሮክራሲ የመንግስት ሰራተኛ ስራ አይደለም። ኤቲክስ የሚባላል ያጠፍቷል። ማን ነው ኢትዮጵያን ቢሮክራሲ ገንዘብ ሚኒስቴር፣ ፍርድ ሚኒስቴር፣ ትምህርት ሚኒስቴር፣ አውራጃ የሚባሉት ማን ነው የሚያስተዳድርልን? ኢሚግሬሽን ብቃት የሌላቸው ሰዎች ናቸው። በዛ ላይ ደግሞ አንዱ የሚሰራውን አንደኛው አያውቅም። ስርዓቱ የተበላሸ ነው። እንደገና ለማነጻጸር ለምሳሌ በጃንሆይ ጊዜ የነበሩት ቢሮክራቶች አንደኛ የፖለቲካ ፓርቲ አባል ሆነው ሁን ተብለው እንትን አይባሉ። እንዲያውም የመንግስት ቢሮክራሲ ሲቪል ሰርቫንትስ የመንግስት ሰራተኞች ልክ እንደ ጦር ኃይሉ ከፖለቲካ ነፃ መሆን አለባቸው። ፒኤችዲ ዲሰርቴሽን የሰራሁት ዛምቢያ ውስጥ ነው። በዛን ጊዜ የፕሬዚዳንቱ ፓርቲ ሰራተኛው መንግስት ሰራተኛው ፓርቲ አባል ካልሆናችሁ ሂውማኒዝም የሚባል ኮሚኒቲያስ ካውንዳ ፕሬዚዳንት ዴቪድ ካውንዳ ያንን ካልተጋታችሁ ይላሉ። ልክ እንደ ደርግ ጊዜ እንደነበረው እና ስለት ሞራላቸው ነበር የጠየቅ ሞራላችሁ እንዴት ነው የሚል ነበር የኔ ጥያቄ። ሞራላችንማ ሞራል የለንም እኮ እኛ የመንግስት ሰራተኛ አይደለንም የፓርቲ ሰራተኞች ሆነናል ብለው ኢትዮጵያ ውስጥ የሚካሄደው አሁን ያ ነው። ወንድሜ ኢትዮጵያን የሚገነባ ኃይላችን የመንግስት ሰራተኛው ወጥቋል። ኤቲክ የለም። አንድ ምሳሌ ልስጥ የተነገረኝ በኢህአዴግ ጊዜ ነበረ። እንግዲህ ስም ጠራለሁ። ኤምባሲ ውስጥ የምትሰራ ሴትዮ ደስኩ ላይ ቆማ ሰራተ ወይንም እንትን
አንድ ሊጠይቃት የመጣ ወይም ደግሞ አንድ ስራ ሊፈጸምለት ሊጠይቅ የመጣ ሰውዬ ስታነጋግረው ቆማ ጥርሷን ትፍቅ ነበረ። ጌታዬ፣ ኤቲኩ የት ሄደ? ትምህርቱ የት ሄደ? እንዴ በጃንሆይ ጊዜ እንደዚህ አልነበረም። የሚያስከብሩ ነው። ምክንያቱ ኤምባሲ ማለት የአንድ ሀገር መስኮት ነው፣ መስተዋት ነው የሚታይበት። ውጭ ጉዳይ ሚኒስቴር ይህንን ሰምቶ አንድ ነገር ቢያደርግ ደስ ይለኛል። ያ ስጋቴ ነው። ሰው የለንም ነው፣ የተማረ ሰው አተናል ነው፣ ትምህርት ቤቶቹ አላዘጋጁም ነው፣ ፖለቲካዊ ሆኗል ነው። ማን ነው ህዝቡን የሚያገለግል ፕሮፌሽናል ኤቲክስ ኖሮት? ያ በጣም ስጋቴ ነው። ሌላው ስጋቴ በመጨረሻ የኢትዮጵያን ውድቀት የሚፈልጉ ኃይሎች አሉ። አሁንም እያየን ነው። ታሪካዊ ጠላቶች የሚባሉ አሉ። ይህ መንግስት የድሮን ታሪክ አይቀበልም፣ የነፍጠኛ ታሪክ ይላል። እውነታው ግን ይሄ ነው። የኢትዮጵያን ውድቀት የሚፈልጉ አሉ። ምክንያቱም ያቺ አገር ቁልፍ አገር ነች። ማንም ሰው ተነስቶ የሚዘልባት መሆን የለባትም። ምክንያቱም ተስፋ ሰጪ ነች፣ ለህዝቦቿ ብቻ ሳይሆን ለአካባቢው፣ ለቀይ ባህር፣ ለህንድ ውቅያኖስ፣ ለመካከለኛው ምስራቅ፣ ለዓለም ሁሉ ተስፋ ሰጪ ነች። ያቺ ተስፋ ሰጪ አገር ታሪክን ያላገናዘበ የወደፊቱን እጣ ዕድሏን የማያላት አገር የሚያኮስማት የሚያቆሻት መሪ መኖር የለባትም። ያንን ክፍተት ተጠቅመው ኢትዮጵያን ሊጎዱ ያሰፈሰፉ አገሮች አሉ። ደግሞ የሚበሉት ስጋ አግኝተዋል። ግድቡ አንድ ነገር ነው። ከታሪክ ጀምሮ አባይ የኛ ነው የሚሉ ሰዎች አሁን አባይ የእናንተ አይደለም፣ እናንተ እኮ ከኛ ነው ያገኛችሁት አባይ፣ ውሃውን ራሱ እኮ እኛ የውሃ ማማ ነን ብለን የምፎክር አገሮች ነን። በዛ የተበሳጩ አገሮች አሉ። አሁን ደግሞ ቀዳዳ ፈልገው በዲፕሎማሲ ውድቀታችን ምክንያት ቀዳዳ ፈልገው በሶማሌ በኩል ሊገቡብን የቀጡ አገሮች አሉ። ስንት ጦርነት ልንዋጋ እንችላለን? የሀገር ውስጥ ጦርነቱን ነው? ከውጭ ጋር የምንዋጋው በፊት መጀመሪያ አገር ውስጥ ያለውን እሳት ሳናጠፋ እንዴት ሌላ እሳት እንለኩሳለን? ሌላ እሳት እንዲለኮስብን እንዴትና ለምን ምክንያት እንሆናለን? ምክንያት እንሰጣለን? እና በአጭሩ እንግዲህ እነዚህ ይመስሉኛል። የኔ ወንድም ሰፋ ያለ ጥያቄ ነው። በጠባቡ እንግዲህ መስሎ የታየን አንኳር አንኳሮችን ነው ያስቀመጥኩት። አመሰግናለሁ። በጣም አመሰግናለሁ ፕሮፌሰር፣ በጣም አስተማሪ የሆነ ገለጻ ነው ያደረክልን። እኔ ብዙ ነገር ነው የተማርኩት። እንግዲህ ይህን ፕሮግራም እንድናዘጋጅ ያደረገን አንዱ መሰረታዊ ነገር ትግላችን ዝግጅትም ስለሚያስፈልገው ዝግጅት ያስፈልገዋል። እንዳልከው በተስፋ የታጀበ ቢሆንም የስርዓት ለውጥ ትግላችን ተስፋዎች ያሉት ቢሆንም ስጋቶች ስላሉ ከወዲሁ እየተነጋገርን እየተወያየን ስጋቶችን እየቀነስን ተስፋዎችን እያሰፋን እንድንሄድ ነው የዚህ ውይይት አላማ እና ብዙ አስተማሪ ነገር እንዳገኙበት ወገኖቼ አምናለሁኝ። እንደው ካነሳሳቸው ነጥቦች መካከል በተለይ አሁን ያነሳው እንደ ተስፋ ያየሃቸው ይሄ ህብረተሰቡ በጦርነትም በሰላም እጦት ድክም ማለቱ የሰላምን ዋጋዋን የበለጠ መቼም ተረድቷታልና ከዚህ በኋላ የሚመጣው ስርዓት ለሰላም ዋጋው ከፍ ያለ እንዲሆን አስተምሮናል። ይሄ ክፉ ጊዜ ቢጎዳንም ተምረናል የሚለው ነገር በጣም ገዢ ነው ፕሮፌሰር፣ አስተማሪ ነገር ነው። የአብይም ጉዳይ ያነሳኸው ይሄ የህግ የበላይነት ጉዳይ ያልከው ሁላችንን የሚያስተምር ነው። የሰው ሲመጣ መጀመሪያ እንዴት አድርጎ እንዳታለለን የተቋም ግንባታ እንደሚያደርግ ብሎ መጥቶ ነገር ግን ሁሉን ጠቅልሎ ገዥ ሆኖ ሲፈልገው የራሱን ተቋም በጠቅላይ ሚኒስትሩ ስር
የኮለኮለ ከሚኒስቴር መስሪያ ቤቶችን ሁሉ እየበዘበዛቸው እንደፈለገ ወጥቶ የሚገባ ምድሪቱ በአንድ ሰው እጅ ላይ የወደቀችበት ጊዜ ነው እና ይሄ ምን ያህል አደጋ እንደሆነ የተማርን ህዝቦች ነን። ከዚህ ነገ የምንወጣበት ስንቅ ይዘናል እና ትልቅ ነገር ነው ይሄኛው። እንደው ካነሳቸው ስጋቶቹ እንዳሉ ሆነው ሁሉንም ስጋቶች እንጋራ፣ ሁላችንም ኢትዮጵያን ሁሉ ይጋራሉ። የውጭ ጣልቃ ገብነቱም ያልከው በተለይ ደግሞ ሶሻል ፋብሪካችን መጎዳቱም እና እነዚህ ጠላፊዎች ደግሞ ኤትኒክ ኢንተርፕሩነርስ የሚባሉት ወይም አንተ የደም ነጋዴዎች ያልካቸው እነሱም ለውጡን ጠልፈው እንደገና ደግሞ እንደዚህ አብይ ጊዜ እንደሆነው ታግለን ሌላ ችግር ውስጥ እንዳንወድቅ እነዚህ ልንነቃባቸው ይገባሉ። ግን መቼም አሁን አንድ ሌላ እንደ የተወሰነ አስተያየት እንድሰጥበት እንፈልገው ፕሮፌሰር፣ ምንድን ነው ስለ ነገ ስናስብ፣ ስለ ነገ ተስፋ፣ ስለ ነገ ስጋት ስናስብ የዛሬው ሁነቶች፣ ዛሬ ያሉት ሁኔታዎች ነገን ያመላክታሉ። እንግዲህ ቪዥን የሚባለውን አንድ ሰው ሲናገር ምንድን ነው ያለው? ዛሬ ላይ ሆኖ ነገን ማየት ነው። the ability to see tomorrow ዛሬ ላይ ሆኖ ነገን ማየት ነው ይላል። እና ዛሬ ላይ ያሉት ሁኔታዎች እንግዲህ ስጋቶቻችንን እንድናጠብ፣ ተስፋን እንድናሰፋ የሚያደርጉ ናቸው። ዛሬ ላይ የምንሰራቸው ለምሳሌ የዲሞክራሲ ትግላችንን ስንመለከት አሁን ያለው ትግል ስርዓት ለመቀየር የማይታገል ህዝብ የለም። ፕሮፌሰር ላንተ ምን እነግራለሁ፣ ሁሉም ትከታተለዋለህ፣ ታውቀዋለህ፣ የጻፍክበት ያስተማርክበት ነው ያለው። ኦሮሞ ህዝብ እየታገለ ነው ያለው። አይመጥነኝም ይሄ ስርዓት ብሎ እየታገለ ነው ያለው። አማራ ህዝብ እየታገለ ነው ያለው። ነፍስ ኦል አውት ዋር አማራ ክተት ብሏል። በታሪኩ የክተት ጦርነት እንደዚህ ያለ አይመስለኝም። አማራ እንደ አማራነቱ ትግራይ፣ ደቡብ፣ ሁሉም የኢትዮጵያ ህዝብ እየታገለ ነው ያለው እና ግን ይሄ ትግል ስጋት እንዳያመጣ ተስፋ እንዲሆን ትግሉ ምን መሆን አለበት? መያያዝ የለበትም ወይ? እርስ በርሱ ተያይዞ ተናቦ ከሄደ ብዙ ስጋቶችን ይቀንሳል፣ ተስፋዎቻችንን ያበዛል፣ ሪስኮችን እየቀንሶ ዋስትናዎቻችንን ያሰፋል። እና እንደው ትግሉን ስታየው ዛሬ ላይ ያለው ትግል እንዴት ነው መሰባሰብ ያለበት ተስፋዎቻችንን እንዲያሰፋ በሚለው ላይ እስቲ እባክህ የዲሞክራሲ ትግላችንን ገምግምና በተወሰነ ደረጃ ካየህ በኋላ እሱን ካየን በኋላ ወደ ሌላ ርዕስ እንሄዳለን። እሺ፣ እንግዲህ ዋናው ህዝቡ ችግሩን አውቆ ከዚህ ችግር እወጣለሁ ብሎ መጀመሪያ ከራስ ነው የሚጀመረው። በተናጠል መነሳቱ አግባብ ነው፣ ሂደቱም እንደዛ ነው። ለምሳሌ ፋኖን እንውሰድ። ፋኖ የተነሳው በራሱ ላይ በአማራ ላይ የተቃጣውን የመንግስትን ጎጂ ሁኔታ አይቶ ራሴን ላድን ብሎ ነው። አማራውን ለማጥፋት የተነጣጠረ ነገር አለ። ስለዚህ ራሴን ላድን ብሎ መነሳቱ ተገቢም ነው፣ የተፈጥሮም ግዴታ ነው። ምክንያቱም አንድ ሰው ልመታ ሲል መመከት አለበት ራሱን። ያ ሆነ የፋኖ ብንመለከት አሁን በጎጃሙም በጎንደርም በወሎም በሸዋም ተነሳ። ያ ተገቢ ነው፣ የሚፈለግም ነው። ሀ ተብሎ ነው የሚጀመረው። አሁን ግን አንድ ላይ መምጣትና አንድ መሆኑ የግድ ይላል። ምክንያቱም መንግስትም የሚፈልገው እንዳይሆኑ እንዲቀጥል ነው፣ ተበታት ነው ዲቫይድ ኤንድ ሩል። እነሱንም ደግሞ በምንም አይነት ይቦረቡራቸዋል። አንድ ሆኖ ማለት ደግሞ ያስደነግጠዋል። ዩኒቲ ኢስ ፎርስ፣ ብልህነት ነው። እኛ በተፈጥሮ ግላዊ አይደለንም፣ ማህበራዊ ነን። ኑሯችንም ማህበራዊ ነው። ስለዚህ ከዚህ ሁኔታው ባስገደደ ሁኔታ በተናጠል ቢታገልም አሁን ወቅቱ ግን አንድ ላይ መጥቶ ሁለት ነገር መስራት ያለበት መሰለኝ። አንደኛ የፖለቲካ ህዝቡንም
ወይንም የሚሊተሪ የጦር ዙንም አንድ አካል ውስጥ አንድ ዝድ ማስቀመጡ እንዲናበቡ እየተናበቡ ነው ግን አንድ ሆነን እንፈጥረናል ኢንስቲትዩሽን ተቋም ገንብተናል ማለቱ ራሱ ለጠላትን ጠላትን የሚያረድ ነው ሁለተኛው ደግሞ ፖለቲካ ሚሊተሪ መዋጋት ብቻ ፋይዳ አይመጣም ኦፍ ኮርስ ፋይዳ አለው ግን መቋጫው ፖለቲካ ነው እንደሚባለው የሚሊተሪ ሰዎች የጦር ሰዎች መዋጋትን እንችልበታለን ተምረናል ጦሩን ጦርነትን ግን ማቆም አናውቅበትም የሚነግራል መዋጋቱን እንዋጋለን ተምረናል እንዴት እንደሚቆም ግን አናውቅም ጦሩ እንዲቆም ደግሞ የሚያደርገው ጦርነቱ እንዲቆም የሚያደርገው ሌላው ክንፍ ነው የፖለቲካ ክንፍ ነው ፖለቲካ ክንፉ ካለ በውይይትም ያካሄዳል ዲፕሎማሲውንም ሰፋ ያደርጋል ከዚህ ከአማራው ደግሞ አልፎ ኦሮሞውንም ሊያሰባስብ ቤኒሻንጉሉንም ሶማሌውንም አንድ ላይ እንምጣ ይሄው እርሾ ተመስርቷል ስካውን ድረስ ይሄን መንግስት ያጣደፍነው ነው አንድ እጃጨበጭ ኑ እናንተ ደግሞ እንደኛው የተጨቆናችሁ ናችሁ አንድ ሆነን ደግሞ ይሄ አግራዊ የሆነ ጃንጥላ ፈጥረን አግራዊ የሆነ ጥሪ ህዝቡን አስተባብረን ቢሉ ያ እውነትም ተስፋችን ከፍ ያደርገዋል ሌላውም አገር ሌላውም ህብረተሰብ ምክንያቱም ብሶቱ አንድ ነው ውሎ አድሮ አንድ ነው ልጆቹን ሊያስተምር ይፈልጋል አማራውንም ኦሮሞውንም ሁሉንም ይሄ ስርዓት ይሄን አልፈጠረም ከፋፍሎታል ሌላው እዚህ ውጪ ያለውም ደግሞ አንድ ላይ ሲኮን ስቴት ዲፓርትመንት ሲከድ እኮ ማንድ ኳል ሆኖም እነሱም ይላል እውነት ነው የተበጣጠሰ ማንን ያምናል ይሄስ ምን እውነት አለው በአንድ አፍ በአንድ ልሳን ሲያወሩ ግን ይደመጣሉ ሲበታተነው ሲናገሩ ግን እብዶች ነው የሚባለው ብቻህን ነጭ ቤተ መንግስት ዋይት ሃውስ ፊት ለፊት ብትሳደብ ብትጮህ ይሄ ያበደ ሰው ነው የምትባለው ያንኑ መልእክትን ይዘ ብዙ ሰዎች ይዘ ባትናገርም ስሎጋን ባታሰማም በዝምታ ግራና ቀኝ ዋይት ሃውስ ፊት ለፊት ብትሆን መንግስት ያኔ ምንድነው ተፈጠረው ብሎ ያዳምጣል ብቻ እንግት ብትነቃነቅ እብድ ነው የምትባለው አንድ ላይ ከመጣ ግን የህዝብ ድምጽ ነው የሚባለው ስለዚህ ውጪ ያለውም ደብት በዲፕሎማሲውም በገንዘቡም ሊረዳ የሚችለው አንድ ሲኮን ነውና መንግስትንም ደግሞ የሚያርደው የሚያስደነግጠው ያ ነው ህዝብ ተነሳ አማራ ተነሳብኝ አይልም ኦሮሞ ተነሳ ኢትዮጵያውያን ተነሱብኝ አንድ ላይ መጡብኝ ነው ሶማሌው አማራው አንድ ጃንጥላ ሰርተው አንድ ኃይል ፈጥረው ተነሱብኝ ነው የሚለው ያኔ ለመነጋገርም ይቻላል በዛን ጊዜ የሽግግር መንግስት የሚባለው ማውራት ይቻላል ምክንያቱም ፖለቲካ ፓርቲው ወይ ፖለቲካ ክንፉ የነገን ነው የሚሰራው ይሄ ካለቀ በኋላ እንዴት ነው ይሄ መንግስት ይሄን አገር እናሸጋግረው የሚለው እዚህ ኢትዮጵያ እና ድን ላይ የተጠቆመ አንድ ሐሳብ አለ ስለ ሽግግር መንግስት ከማውራታችን በፊት አንድ መፍቴ አፈላላጊ ከኢትዮጵያ ውስጥ ሱረ ስለ መዘሩ ኢትዮጵያ ውስጥ የሆነ ከውጪም የሚታገዝ የምናግዘው ችግራችን ምንድነው የኦሮሞ ችግሩ ምንድነው የአማራ ችግሩ ምንድነው የሶማሌው የቤኒሻንጉሉ ያፋሩ እንዴት ነው ይሄ የተበጣጠስ ነው ሺ አመታት አንድ ላይ ነው ምንድነው እስቲ መፍቴና አፈላልክ መፍቴ ችግሩን ጠይቅ እንጠይቅ ህዝቡን
መፍቴም ደግሞ እንፈልግለት የሚል ከዛ በኋላ አንደኛው መፍቴ የሽግግር መንግስት የሞግዚት መንግስት አይደለም። ሞግዚት ማለት ስርዓቱን ተቀብሎ መሄድ ነው። አጼ ምኒልክ እንደወደቁ እንደሞቱ የሽግግር የአጼ ንራስ ተሰማን አደው የሞግዚት መንግስት ነበረ ልጅ ያሱን ያስተዳድሩ የነበረው ስርዓቱን ተቀብለው ነው። እኛ ይህን ስርዓት አንቀበልም፣ ጎትቶናል። ሌላ ስርዓትም መሰራት አለብን፣ መበወዝ አለበት። የማንፈልገው አለ፣ የምናስቀምጠውም አለ፣ የምንፈልገው አለ። የማይመቹን ሊያበጣበጡን መንት ማጥፋት አለብን። እና ስለዚህ መፍትሄ የሚሆነው ተስፋችንም አንድ ላይ መምጣቱ ተገቢ ነው። በተናጠል መጀመሩ ተፈጥሮ የሚያስገድን ነው። ብቻዬን ደግሞ አልኖራትም ብሎ ከፋ ማድረጉ አንድ ትንሽ ጎጆ ውስጥ ወጥቶ ትልቅ ሰቀላ መስቀሉ ትልቅ ነገር መስሎ ይታየኛል። እነዚህ ናቸው እንግዲህ ሊጠቅሙንና ሊረዱን የሚችሉን ይሄን መስሎ ይታየኛል። እኔው ፕሮፌሰር ጥሩ ነጥቦች ናቸው ያነሳቸው። አድማጮች፣ ተመልካቾች፣ ፖለቲካ ሰዎች፣ አክቲቪስቶችም ከዚህ እንደሚማሩ እርግጠኛ ነኝ። አንኳር ጉዳይ ነው፣ ትልቅ ጉዳይ ነው ይሄ ጉዳይና መወያያ በየጊዜው ልናደርገው የሚገባ ጉዳይ ነው ብዬ አምናለሁ። እንደው አንተ የፖለቲካል ሳይንስ መምህርም ስለሆንክ ሁኔታዎችን ከሌሎች አርቆ የማየት ልምዱም የብዙ ሀገሮችንም ጥናት ስላየህ ነው ይህንን ጥያቄ የማነሳው። እንግዲህ የኢትዮጵያ ፖለቲካ የምታየው አሁን መሬት ላይ ያለው እንቅስቃሴ ብዙ ስጋት ደቅኗል፣ ስጋት ደቅኖበታል ለህዝቡ። ለምሳሌ ሸኔ የሚባል አለ፣ ራሱ ተደራጅተው ያለ ኦፌኮ የሚባል ደግሞ ሰላም የተደራጀ ድርጅት አለ፣ ፋኖ አለ እየታገለ ያለ፣ የትግራይ ኃይሎች አሉ፣ ትግራይ ውስጥ የጋምቤላ ኃይሎች አሉ፣ የቤንሻንጉል ውስጥ ኃይሎች አሉ፣ የወላይታ አሉ፣ የሲዳማ አርነት ንቅናቄ አለ፣ ቡርጂ ውስጥ አሉ፣ ኮንሶ ውስጥ አሉ። ዘርዝሬ አልዘልቀውም። እያንዳንዱ ብሔር የራሱ ንቅናቄ የራሱ ግንባር አለው። አሁን አብዛኛዎቹ ማለት ይቻላል ከዚህ ስርዓት ጋር አይሄዱም። እጅግ ብዙዎቹ ከዚህ ስርዓት ጋር አይሄዱም፣ ለውጥ እንፈልጋለን ነው የሚሉት። መግለጫዎቻቸውን ብናይ ከኦሮሞ አካባቢ ያሉ፣ ከትግራይ አካባቢ የምንሰማው ነው፣ ከሁሉም አካባቢ ያሉት ለውጥ ይፈልጋሉ። ይሁን እንጂ እነዚህ ኃይሎች አልተቀናጁም። አለመቀናጀታቸው ብቻ አይደለም፣ አንድ ትንሽ ትንታኔ የሚያስፈልገው ነገር ምንድን ነው? እንደ ሀገር ኮንፍሊክቲንግ ድሪም ያለን ሆነናል። የሚጋጭ ህልም በድሪም እንኳን አንድ አይደለም። በቪዥን የሀገራዊ ቪዥን የለንም። እንደምታውቀው ህገ መንግስቱን መቼም ታስተምረዋለህ አንተም፣ ህገ መንግስታችን እንኳን ኮመን ቪዥን ሼርድ ቪዥን የለውም። ኢትዮጵያ ካልሆነ ያው በየቤታችን እናድራለን ተብላ የተዋቀረች ናት። በዚህ ደረጃ የተለያየን የጋራ ቪዥን የሌለንን እና በዚህ ጊዜ እንግዲህ የትልቁ የሀገር ስጋት አሁን የነገው ሽግግራችን ፖስት አብይ ላይ ይህ እነዚህ ኃይሎች አብረው አለመምጣታቸው ነው አንዱ ትልቁ ስጋት። እና ይመጡ ዘንድ የሁሉ በሌለበት ኮንፍሊክቲንግ ድሪም ባለበት ሼርድ ምንድነው የጋራ ራዕይ ባይኖረንም ግን አንድ የሚያስማማን ሚኒመም አጀንዳ የለንም ወይ ለመታገል? አሁን ምን ላይ እናተኩር? ዛሬ ስቴፕ ባይ ስቴፕ እንዲሆን ማለት ነው። አሁን ለምሳሌ በፌዴራል ስርዓቱ ላይ አንስማማ ይሆናል፣ በባንዲራ ላይ አንስማማ ይሆናል፣ ማአትም አንስማማባቸው አገረ መንግስት ግንባታዎች ላይ አንስማማም። ግን አብረን ታግለን ቢያንስ የሽግግርን ጊዜ ሚኒመም አጀንዳ አድርገ ነው የሆነ ፕላትፎርም እንፍጠር፣ በውይይት ነው ችግር የሚፈታው የሚል ሚኒመም አጀንዳ አስቀምጠን አብረን መታገል አንችልም ወይ? ያ ተስፋችንን አስፍቶ ስጋት አይቀንስም ወይ? እንደው ሚኒመም አጀንዳዎች አንድ ሁለት የሚባሉ ውስጥ ካሉ በዛ ላይ አስተያየት ስጥበት ፕሮፌሰር አባለ። ልጀምርና እያጠበብኩ ልሂድ። ይሄ ሁሉ በየፊናው የሚደረገው መነሳሳት እኔ እንደ ጥሩ ተስፋ አድርጌ ነው ማየው። ዝም ብሎ ቢተኛ አይቆረቁሬ ቢሆን ያስፈራኛል፣ ያሰጋኛል።
ግን መነሳሳቱ ራሱ ድርጅት ፈጥሮ ይሄን መንግስት መታገሉ አንድ ነገር ነው። አሁን የሚጠይቀው ከዛ በኋላ አንድ እንዲሆን የሊደርሺፕ ቀደም ያልከው አለ ቪዥን። መጀመሪያ ይሄ የሚፈታው በፖለቲካ ነው። በፖለቲካ ሳይንስ የሚባለው politics is the arts of the possible የማይሆነውን ነገር እንዲሆን ማድረግ ነው። ይሄ የተበታተነ አይሆንም አንዳይመጣ አንዳይሚመጣ አይመጣም የሚባለውን የፖለቲካ ብልሃቱ አንድ ላይ እንዲመጡ ማድረግ ነው። ለዚህ ማን ነው የሚያስፈልገን? political leadership leader ማለት ከፖለቲካ የተለየ ነው። የፖለቲካ መሪ እንደ አብይ ያሉት የዛሬውን የነገው የሚቀጥለው ምርጫቸውን ብቻ ነው የሚያስቡት። ሊደር መሪ የሚባሉ አዋቂ ጠበብቶች ናቸው። እና ንጉሶች ይባላሉ፣ የአመራር ንጉሶች ይባላሉ። የሚመጣውን ትውልድ የ5ቱን የ50ቱን የወደፊቱን አይተው የሚያስቡና ቴሌቪዥናቸው ራያቸው ተለቅ ያለ ካፍንጫቸው ራቅ ያለ ሰዎች እነዛ ያስፈልጉናል። የፖለቲካ ሰዎች ካመጣንማ እንደ ተበጣጠስ እየተበላላል። እነሱ በመሐከል ሀብታቸው የሚያበሰብሱበትን ሁኔታ ነው የሚፈጥሩት። ስለዚህ ሸኔም ያፋሩም የሰደቡ ውስጥ አሁን ብቅ ያለው ፋኖም አንድ ሊመጣ የሚችል አንድ ላይ ምንድን ነው የሚያስተባብረ ምንድን ነው? ኮንፊደንስ መጀመሪያ ኮንፊደንስ አመኔታ እርስ በርሳችን ለእንትን ህዝባችን ለማዳን ነው። ስለዚህ ህዝባችን ለማዳን ደግሞ አንድ ላይ መምጣት አለበት እኮ። የኔ ሰው ሲቆስል አንተ ጋር ሄዶ መታከምም አለበት እኮ፣ ያንተ ወታደር ማገዝም አለበት። በተናጠል የምንሰራው የትም አገር በተናጠል ጦርነት የትም አደርስም። በዛ ላይ ማመንም አለብን። እርስ በርሳችን ደግሞ መጠራጠርም የለብን። አንደኛው ለአንደኛው ስጋት መሆን የለበትም። ያንንም መማማልና ሀ ብለው መጀመር አለባቸው። አንድ ላይ ውለው አድረው አንድ ላይ ከበሉ ከጠጡ በኋላ ሬል እነኚህ ሰዎች ራእያቸው ህልማቸው አንድ እንደሆኑ ያውቃሉ። እንዴ እኔም እኮ ልክ እንደዛ ነው ያሰብከው። እንደዚህ ነው እንደምታስበው? እንዴ ሰው እኮ በሰላም አርሶ እንዲገባ ሸመታውን ውጭ አውጥቶ ገብቶ እንዲመጣ ለጆቹ ተስፋ እንዲኖር በጥሩ ሁኔታ ሽምግልና ጊዜው እንዲያሳልፍ አገሪቷ ብሩህ እንድትሆን እንደ ድሮ ከራስ ካሳር ከአስመራ ከኤርትራ እስከ ሞያሌ ድረስ የሚሽከረከረው እንትን ዝታው እና ከታች ወደ ላይ የሚሄደው ሰላም ስላለ ነው። አሁን እኮ ጎረቤት ሆነን እኮ እኛ ጎጃሙ ለወለጋው እኮ አንድ ላይ መምጣት እኮ አልቻልም። ሰዎች ግን እኛ እኮ በታሪክ ስናይ አንድ ነን እኮ። ጎጃሜውም ከወለጌው ጋር ተሳስሯል። ቋንቋቸውም አንድ ነው። ይገበያያሉ አንድ ላይ። ምን ነው ያጠፋብን? ማን ከሰረ በዚህ ላይ? ሁላችንም ያተረፍነው ነገር ቢሆን ድህነት ነው። እነዚህ እንትን መነጋገሩ አንድ ላይ መምጣቱ መወያየቱ አንድ ላይ እንዴ መብላት መወያየቱ አንድነትን ሊያመጣ ይችላል። እና በዚህ በፖለቲካ ዘዴ አባቶች ይሄ አዲስ ቋንቋ አይደለም። ወላ አባቶቻችን ያውቃሉ። ሼሆቹ ያውቁበታል። ቀሳውስቱ ያውቁበታል። ማስታረቅን ሸማግሌዎች አሉ በየቦታው። እና ዋናው ጥርጣሬ ማጥፋት። አንተ ለኔ ታሪካዊ ጠላት ነህ። ታሪክ ያለፈ ነገር ነው። አሁን ያሁኑ ነው የማስበው። ድህነትን፣ የአየር መዛባትን፣ የመንግስት መባል ያንን ነው። አሁን አባቶች የሰሩትን ሰርተዋል። እሱ ታሪክ የማንም አገር ታሪክ ባይዘው ንጹህ አይደለም። ሁሉም ተባልቶ አሸናፊው ተሸናፊው የገዛ
በኢትዮጵያ ታሪክም ያው ነው። ሮሞ ወደ ላይ ሲሄድ እያቃጠለ እየገዛ እየገደለ ኖሯል። አማራውን ወደ ታች ሲወርድ እሺ ብሎ የገበረውን ተቀበሎ ስልጣኑን የተቀበለውን ተንከባክቦ አኖሮታል። የጀርመን ሆነ የአሜሪካ ሆነ የሁሉም ታሪክ እንደዛ ንጹህ ታሪክ የለም። ስለዚህ አሁን ስላለፈው ሳይሆን ብልሽቱ እንዳይደገም ወደፊት መኖር አለብን። ምክንያቱም እኛ ያለነው ባለፈው ጊዜ ወደፊት ነው፣ ስለዛሬው ስለጆቼ ነው፣ ስለነገው ወደፊቱ ራያቸው ነው። በዛ ላይ ሚኒማሞች ናቸው ነኝ ብዙ ነገር የሚጠይቁ አይደለም እኮ ቁጭ ብሎ የማውራ ጉዳይ ነው እንዴ። ቃይንህ ቀላ ብሎ እኮ መጠላላትም አስፈልግም። አንተ አማራ አንተ ኦሮሞ ነው ምናምን እጅም ጣት መጠቃቀስ እኮ አስፈልግም። እና እንደዚህ መግባባቱ ኮንፊደንስ፣ አንተ እኔ ነህ፣ እኔ አንተ ነህ፣ አንተ ቤት እጄ ላድር እችላለሁ፣ አንተ እኔ ቤት መጠ እንደ ድሮ እነዚህ ምን ብዙ ፍልስፍና አይጠይቅም፣ ብዙ ሳይንቲፊክ ነገር አይታይ፣ ቬሪ ፈንዳሜንታል ቤዚ። ምክንያቱ ሁላችንም ሰብአዊ ያድነን መሰረታዊ ሰብአዊ ችግሮች ፍላጎቶች አሉን። ያንተም የኔም የዛም የሁሉም አንድ ነው። አንድ ላይ ደግሞ እንዴት አድርገን እናሰፋዋለን? እንደዚህ አይነቱ ትምህርት ነው እንጂ ሪሊ ሊደርሺፕ አርቀን የዛሬው የድሮ የወደፊቱን አምሳም ልጆቻችን ተጋብተው አንድ ላይ እንደ እንዳለፈው ትግሬው ከአማራ አማራው ከኦሮሞ ምናምን ተጋብተው እኮ ተጋምደው ኖረዋል። አዲስ ነገር አይደለም። ይሄ አዲስ ነገር የመጣብን ነው። አሁን የመጣብን የሞቀ ትዳር አፋታን፣ አባትና ልጅን ቅራኔ ውስጥ አስገባን፣ ድልድይ ሰበርን። ያ እንዳይመለስ ነው የምንፈልገው። ይሄ እንዲጠገን ነው። በዛ ለወደፊት ትውልድም እንዳይደርስ ነው የምንፈልገው። እና ሲምፕል ነገር ሶፊስቲኬትድ ያልሆነ በትንሹ ነገርም ልንግባባ እንችላለን። ጨርሻለሁ ነው እንዴ? አመሰግናለሁ ፕሮፌሰር። እንደውም ምናልባት ወደ መጨረሻችን እየተቃረብን ነው። አንድ አስተያየት እንድትሰጥበት እንደገና የምፈልገው አንዱ የዚህ ያለመግባባቱ ችግር የሚመስለኝ መገናኘት ጨርሶ የለም፣ መነጋገር የለም። አሁን የመድብለ ፓርቲ ስርዓት ውስጥ አገሪቱ ስላልገባች፣ የመድብለ ፓርቲ ስርዓት ውስጥ የገባ ሀገር የሀሳብ ትግር ስለሆነ የሚያደርገው የሚያከራክሩ ወገኖችም አሉ። ዲሞክራትና ሪፐብሊክ ነህ፣ አዎ በዚህ ፖሊሲ ላይ ናና ተነጋገር ይባላሉ፣ ይገናኛሉ። እኛ ሀገር የሲዳማ አርነት ንቅናቄና የጋምቤላ አርነት ንቅናቄ ተገናኝተው አያውቁ፣ ተገናኝተው አይነጋገሩ። ሁሉም በየብሔራቸው ቁጭ ብለው ተገነን፣ የብሔራችን ጠበቃ ነን ብለው የሚኖሩባት ምድር ናት እና አንዱ ስቴፕ ሚኒመም አጀንዳም ቀርጾ አብሮ ለመታገል መገናኘት፣ አንድ ፎረም መፍጠር፣ ማውራት፣ መመካከር ያስፈልጋል እና ይህን ኃላፊነት ማን ነው መውሰድ ያለበት? አንድ ጊዜ አስታውሳለሁ ባልደራስ እያለን አንድ ጥሪ ያደረግን ደብዳቤ ጻፍን፣ ፓርቲዎች በሙሉ ኑና አንድ ውይይት እናድርግ የሚል ነው የነበረው እና አገራዊ በሆነ ጉዳይ ንዋይ ስንል እንግዲህ እኛ የፖለቲካ ፓርቲ ስለሆንን የፖለቲካ ትርፍ ለማግኘት መሰላቸው አንዳንዶቹ፣ እንደ ሰብሳቢ ይሄ ልዕልና ለማግኘት ኃላፊነት የሚሰማው ፓርቲ ሆኖ የመታየት በህዝብ ዘንድ አድርገው አሰቡት መሰለኝና ትንሽ አገ እንትን አሉ፣ ተፍረከረኩ። ብዙ አልመጣም ነበረ። በሆነ አንድ የጋራ ጉዳይ ላይ ነበር እንድንነጋገር የጠራ ነው አዲስ አበባ እያለ። አሁን ማን ነው ኃላፊነት መውሰድ ያለበት? ምናልባት አንድ ፓርቲ አሁን እስቲ ኑና ሚኒመም አጀንዳ ቅርጽ እንድታገል ከሚል ሌሎች ሲቪክ ኦርጋናይዜሽንስ ወይም ምሁራን ሊሆን ይችላል። ይህንን ፕላትፎርም በማዘጋጀት ረገድ እነዚህ ያልተገናኙ የፖለቲካ ኃይሎች ተገናኝተው ሚኒመም አጀንዳ እንዲቀርጹ፣ ቅድም ያልከው ምንም ኮምፕሊኬትድ የሆነ ሚኒመም አጀንዳ የለም እኮ ያልካቸው ሲምፕል ነገሮች አሉ። ዴሞክራሲ ያግባባዋል። ሁሉም እንደውም ከስሙ ቀጥሎ ከስሙ በፊት ካለው የድርጅቱ ስም በፊት አብዛኛው ዴሞክራሲን አስገብቷል። የፍትህ ጥያቄ፣ የዲሞክራሲ ጥያቄ፣ የእኩልነት ጥያቄ፣ የሽግግር ጥያቄ አንድ ነው እና ይሄ ቴብል ላይ ያለ ጠረጴዛችን ላይ ያለ ሚኒመም አጀንዳ ነው ማለት ነው። የቀረው አሁን መነጋገር አለመቻል ነው እና ይህን ፕላትፎርም በማዘጋጀት ረገድ፣ መድረኩን በማመቻቸት ረገድ ከባድ ሚና መጫወት ያለበት ኢንዲፔንደንት የሆነ አካል ቢሆን አስባለሁ። እንግዲህ አንተ አስተያየት ስጥበት እና እስቲ እዚህ ላይ ደግሞ እንግዲህ
ቁልፍ የሆነ ጥያቄ ነው። አንዳንድ ነጥቦች አስቀምጫለሁ። ለዚህ ሁሉ ችግራችን መነሻው ህገ መንግስቱ ነው። ፖለቲካል ፓርቲ የአማራ ብልጽግና የአማራ ምናምን የአማራ ሲዳማ ምናምን ተብሎ ፖለቲካል ፓርቲ ታላቅ ትልቅ ጃንጥላ ነው። በማንን ላይ ተመስርቶ የሲዳማ ፖለቲካል ፓርቲ ነኝ ካለ ምንም እንኳን ፕሮግራሙን ብወድ እንዴት አድርጌ ነው ጉራጌው ሶማሌው አማራው እዛው ስለመጣ ይችላልው? ይህ እንዳንነጋገር ተብሎ ነው ይሄ በማንነት ላይ የተመሰረተው እነ መለስ የጀመሩት። ምክንያቱም ከፋፍለ ግዛ ስለሆነ ስለ ጠባብነቱ ስለ ራሱ ብሶት የዛሬ 100 ዓመት እንደዚህ ያደረከ የመቶ ዓመት እንደዚህ ያደረከ እንደዛ እንዲብላላ ጠብን ነው እንጂ ፍቅር እንዳስተምሩ ያደረገሱ ነው። እሱ መቆም አለበት። አንድ ኢትዮጵያዊ የሚል አማራውንም ኦሮሞውንም ምናምን ኢትዮጵያዊ የሆነ አጀንዳ ፖለቲካል ፓርቲ በፍልስፍናው ነው የሚቋቋመው። የፖለቲካ ርዕዮተ ዓለሙ ምንድን ነው? በኢኮኖሚ ላይ ያለው ርዕዮተ ዓለሙ ምንድን ነው? ምርጫም ሲደረግ በማንነቱ ሳይሆን የሚመረጠው ለኔም ነገ ታደርግልኛለህ ተስፋዬ መሰጠኝ ተስፋ ምንድን ነው? ያንን ሰንቄ እንድመርጥህ ነው። ያንን ካልሰጥ ካላሟላህልኝ በሚቀጥለው ምርጫ አይነህን ላፈር ብዬ አልደግፍም። ያ ነው እንግዲህ ያ አስፈላጊ ነው። ፖለቲካል ፓርቲዎቹ አቋቋማቸው ራሱ ለጠብ ያዘጋጀ ነው፣ ለቁርሾ ያዘጋጀ ነው፣ እጅ ለመጠቋቋም ያዘጋጀ ነው። ስለዚህ በዚህ አይነት ሁኔታ አንድ ላይ መምጣት መነጋገር አይቻልም። ህዝቡ እንዲጠራጠር ፓርቲዎቹ እንዲጠራጠሩ ተደርጓል። ቀደም እንዳልከው ተጠራጠሩ እንዳልከው ግን መነጋገር መወያየት መቀራረብ በጣም በጣም አስፈላጊ ነው። እንዴ ሳትተዋወቅማ በሩቁ እንዴ ስለሌላ ሰው ታወራለህ? መመስከር የምትችለው እኮ ስለሌላ ሰው ከምትሰማው ሳይሆን ካየኸውና አብረህ ከተነጋገርከው ያገኘኸው ነው። ያ መጀመሪያ መነጋገር አለበት። ያ ግድግዳ መደርመስ አለበት። የለያየን ግድግዳ መነጋገር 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 መነጋገር። ሌላው እንድንነጋገር የሚያደርግ ማን ነው ካልክ ህዝቡ ነው። የናንተ መሻቆር ሰለቸኝ። ዳቦ አልሆናችሁኝም። ለምሳሌ እንበል ትልቁ ነገር ቁቤ። በቁቤ ተማርኩ፣ ከሌሎቹ ጋር አግባባኝም። በኦሮምኛ ብቻ ተማር፣ ከጎረቤቴ ጋር ልነጋገር አልችልም። ዲግሪ አገኘው፣ ፕሮፌሰር ሆንኩ። ከዚህ ከአካባቢ ወጥቼ ሌላ አካባቢ ልሰራ አልችልም። በጥርጣሬ ነው የምታየው። እንዴ እነዚህ ደንቃራዎች እንደገና መፈተሽ አለብን። በአንድ ሀገር ውስጥ ሁለት መንግስታት 10 መንግስታት መኖር የለባቸውም። ችግራችንም አንደኛው እሱ ነው። አንድ መንግስት እኮ የለንም። ፕሬዚዳንቶች ናቸው። ፕሬዚዳንት ለአንድ ሀገር እንትን ነው ወይም ለአንድ ድርጅት ነው። እንደ ድሮ እንኳን ለምሳሌ ክልል የሚባለውን አልወደውም። የክልል አስተዳዳሪ እንኳን ቢባል ትልቅ ነገር ነው። በጃደው ጊዜ ጠቅላይ ግዛት አገረ ገዥ የዛ የክፍለ ሀገሩን ገዢ ነው እንጂ ፕሬዚዳንት አይደለም። እነዚህ እኮ ሊያስተባብሩ አልቻሉም። እነኚህ ደንቃራዎች መጀመሪያ ተነጋግረን በውይይት የበጣጠሱን እና ህዝቡ አንድ ላይ ቆሞ ይህንን መጠየቅ አለበት። ውጪ ያለነውም
አንዱ አንዱን እየለየ በገንዘብም ሆነ በመከረም ሆነ እንዳይነጋገሩ የሚያደርገው ራሱ አደም መግዛት አለበት ይላሉ። ኢትዮጵያ ውስጥ ያሉትም እኮ ከፋፈላችሁ ነው የሚሉት። እንዴ በዛ አይነት እንዴት እዚ ውጪ ሆነ ሞቀ ሀገር ውስጥ ሆነ ሞቀ ትዳር ውስጥ ሆነን ወይንም ቤት ውስጥ ሆነን እንዴት አንደኛውን ብቻ ረተን ሌላው እንዴት እንጎዳለን? እኛ ነን ቁጥ የጦሪውን ጥይቱን የምናቀብለው። ህዝቡ ይሄን ሁሉ ቆሞ መናገር አለበት። አንተ ዛ ትኖራታለህ እኔኮ ኑሮውን ምገፋው ነኝ። ፖለቲካል ፓርቲዎችም የውጪ አካላትም አደብ ግዙ። የሀገር ሽማግሌዎች ተነጋገሩ፣ ቀሳውስ ተነጋገሩ፣ ሸዎች ተነጋገሩ። ታውቃላችሁ ቋንቋችሁን እናንተ ሰርታችሁ በጣሊያን ጊዜ ሰርታችኋል እንዴት እንደምንወያይ። ቡሽ ቴሌግራም የሚባል አለ ድሮ በኮሎኒያል ጊዜ በከበሮም በምናምን በሰርጉም በዘፈኑም በሙሾውም በረኛውም ተቀባበሉ፣ አስተምሩ፣ ስበኩ። ነፃነታችሁ ነው የመናገር። ክርስቶስ እንደዛ ነው ያስተማራችሁ፣ አላህ እንደዛ ነው ያስተማራችሁ። እና እንደሱ ነው። ሌላው ሬሊ አንተ እንደዚህ አድርገኛልና አሁን ተራው የኔ ነው። እንግዲህ እነዚህ ኦብስታክልስ እንዲጠፉ ነው እኮ አቶ ገለታው አንድ ላይ ሆነን መፍትሄ ለመፈለግ ለመነጋገር። በድሮ በሬ ማን አረሰ? ለምሳሌ ማህተመ ጋንዲ ምንድን ነው ያለው? የኦሪትን ህግ ኦሪትን ተከትሎ አይን ያጠፋ አይኑ ይጠፋል፣ ጥርስ የሰበረ ጥርሱ ይሰበራል የሚለው ህግ ማህተመ ጋንዲ ምን አለ? አይኔን ያጠፋ አይኑን ደግሞ ላጥፋ ካልክ ሁላችንም እውር ሆነን እንቀራለን አለ። ሁለት አይኑን ያጠፋውን ሌላ ሁለት የዛኛውን ደግሞ ሁለት እና በዚህ አይነትማ አይሆንም፣ በዚህ አይነት አይሆንም። ዋናው መነጋገር እንዳልከው የህዝቡ ደግሞ ግፊት ማድረግ፣ መንግስትም ላይም ግፊት አንገብርም፣ ታክስ አንከፍልም። እንቢተኛ ይሄ እኮ ሰብአዊ መብት ነው። ምንድን ነው ሴንት አውጉስቲን ያለ? አምባገነን ላይ መነሳት፣ ህግ በጣሰ ሰብአዊ መብት በጣሰ መንግስታት ላይ ንጉሶች ላይ መነሳት ሰብአዊ ነው፣ ወንጌላዊ ነው፣ ክርስቶስም የሚያዘው ነው። ተጨቁነ ግዛ አይደለም። እና በዛ አይነቱ ያለንን ችግር ልንፈታ ወደፊት ልንሄድ እንችላለን። ስጋታችንን ማቁ አንድነታችንን ብዙ እንዳለን አንድ ላይ። ይሄ ደግሞ የተመሰረተው ከ50 ዓመት በኋላ ነው። ከዛ በፊት እኮ ነበረን ታሪክ እኮ። ኢትዮጵያ የገነባው አማራው አይደለም ብቻውን፣ ኦሮሞ አይደለም ብቻው፣ ሁሉም ነው የታገለው እኮ። እና መልሼል እንደሆነ እኔ እንጃ እዚህ ላይ አቁም። በሚገባ ፕሮፌሰር፣ እኔ ያንተን ምክር በእውነት በጣም ሁልጊዜም ቢሆን ታውቃለህ በጣም ነው የምገዛው። ኢትዮጵያ እናንተን ሳስብ አሁን አንተንም ሳስብ እንደዚህ አይነት አማካሪው ልጆች እያሏት መንግስት መቼም ስልጣን የሚፈልግም ሰው እኮ ስልጣኑን ይዞ ግን አማካሪ እየሰማ እንደናንተ አይነት ሰዎችን አማካሪ እያደረገ እኮ ቢኖር አገር አይጠፋም ነበር ፕሮፌሰር። እና በዛ ደረጃ በእውነት አቶ ገለታው እንዲያው ስለማማከር ያልከውን አንድ አምባሳደር የውጭ ሀገር ጓደኛ ነበረኝ እና አሁን ምን ልትሆን ትፈልጋለህ ለኢትዮጵያ ምናምን ስለ አይ እኔ መንግስትን ባማክር ደስ ይለኝ ነበረ፣ የፖለቲካ ፓርቲም አልሆንም፣ መንግስት ስልጣንም አልፈልግም፣ እንዲያው አማካሪ ባለኝ አቅም ባማክር ስለው ትልቁን በአፍሪካ የማይደረገውን ትልቁን ስህተት ነው የምትሰራው። የመንግስታት አማካሪዎች የምትመክራቸውን አይሰሙም። የእኛማ ሁሉን አዋቂ ነኝ ባለን ምክር አይሰሙም። እነኚህ መንግስታት እነኚህ መሪዎች ሲመቱ አንተም አማካሪ ነበርክ ተብለህ
አንተም ትመጣለህ። የማይፈለገውን ነው እና ትምህርት ሰጠኛ ተመካሪ ተመካሪ ሲኖር ነው መካሪ። ልክ ነው። እኔም ላነሳ ያሰብኩት ያንኑ ነው። የሚሰማ ቢኖር የሚሰማ መንግስት ቢኖር ስልጣን የሚመኙም ሆነው አንዳንድ እኮ መሪዎች ግን በምክር ድጋፍ መቆየት ስልጣን ላይ የሚመርጡ ብልህ መሪዎች አሉ። ሁልጊዜም እኮ መሪ ሁሉ በሁሉ ሊሆን አይችልም። የኢኮኖሚክስ እውቀት ቢኖረው አንድ መሪ የፖለቲካል ሳይንስ እውቀት ላይኖረው ይችላል። የእርሻ እውቀት አይኖረውም፣ ሌሎች እውቀት አይኖሩትም። አማካሪ ጥሩ ጥሩ አማካሪዎች ከጎኑ አድርጎ ነው ሀገር መምራት ያለበት። እኛ ጋር እኮ ቅድም ያልከው እኔ አንድ አማካሪ ራሱ አብይን አማክራለሁ ብሎ የሄደ ሰው የነገረኝ በጣም ይገርመኛል እኮ። በቃ ልመክረው ሄጅ አለ ቁጭ አድርጎ መከረኛለን እንትን ይለኛል አለ። መልስ ነው የሚያዘጋጅ ያስብና መልስ። ንጉሥ ሰለሞንም እኮ አትመክረውም። ንጉሥ ሰለሞን እግዚአብሔር የሰጠው ጸጋ አለ የእውቀት ንጉ የሰለሞን እውቀት ስጠኝ ነው የሚባለው። እና ያ እንደው እንደዚህ አይነት በተለይ በዚህ በአንደኛው ክፍለ ዘመን እንደዚህ አይነት መሪ አደገኛ መሪ ነው፣ ሁሉን አውቃለሁ የሚል መሪ በጣም አደገኛ ነው። የገጠመን ይሄ ነው አብይ አህመድ። እንደው ምናልባት የመጨረሻ እናድርግ ይህን ውይይታችን ፕሮፌሰር፣ ጥሩ ጊዜ ነው የነበረ። አንድ ምሳሌ ልስጥህ። እንደገና ጥሩ አርቲክል ነው እዚህ ውስጥ ፎሬን አፌርስ ያለው ምንድን ነው፣ አንደኛው ዘ አሜሪካን አለር የአሜሪካኖች ፍላጎት እና የሚል የሚቋምጡለት የሚባል አሁን ባየነው በዓለም ደረጃም ኦቶክራቶች ጥቂት ሰዎች እንደ አብይ አምባገነኖች ፈልተዋል። በሃንገሪ ሆነ በላቲን አሜሪካ በህንድ ሀገር ቢሆን በብዙ አገሮች እና እነኚህ ኦቶክራት አሁን እንዳልከው ሁሉን አዋቂ ስለሆኑ ምክር አይቀበሉ። ለምሳሌ ያው ምሳሌ ትንሽ በአሜሪካ ሀገር አሁን ትራምፕ ያስቸግራቸው አማካሪዎቹን አይመከርም፣ ምክር አይሰማም። አዋቂ ነኝ ባይ ነው፣ ገብቶ ግን ይፈተፍትባቸዋል። እንዲያው ሪፐብሊካን ፓርቲ ከወደቁ ከተሸነፉ እንዲሸነፉ ያደረገው ይሄ ሁሉን አዋቂ ነኝ ባይ ምክር የማይሰማ ሰው መሆኑ ነው። እና እነኚህ ኦቶክራት የሚባሉ ሰዎች ጥቂት አገርን ሁሉ የሚገዙ አዋቂ ነኝ የሚሉ ምክር በምንም አይነት አይሰሙም። እና ያ በቲዮሪም የተቀመጠና ቤዚካሊ የተመሰከረለትም ነው ለማለት ነው። ጌታ ፕሮፌሰር አመሰግናለሁ። እንግዲህ ወደፊት መቼም የሚመጡ መሪዎች ኢትዮጵያ ውስጥ እንደዚህ ምክር ይሰሙ ዘንድ አማካሪ ይኖራቸው ዘንድ የግድ መሆን አለበት። ህብረተሰቡም ለዚህ መታገል አለበት። በመጨረሻ ላይ ፕሮፌሰር፣ የዛሬው ውይይታችንን በዚህ ነው የምናጠቃልለው። መጨረሻ ላይ አስተያየት እንድሰጥበት የምፈልገው የዓለም አቀፍ ፖለቲክስ ነው የምታስተምረው፣ ዓለም አቀፍ ፖለቲካ ብዙ ሀገር እየተዘዋወርክ እንደምትሰራ ሪሰርች እንደምትሰራ አውቃለሁ። በተለይ በኢትዮጵያ እስራኤል ግንኙነትም ላይ ጥናቶች እንደምትሰራ አውቃለሁኝ። እንደው በዓለም ላይ የብሔር ፖለቲካ እንደ ኢትዮጵያ የሚከተል ሀገር አለ ወይ? በዚህ ሰዓት እስከ መገንጠል ብሎ ህገ መንግስቱ ላይ ያስቀመጠ ሀገር አለ ወይ የሚለው ላይ አስተያየት ትሰጥበታለህ። ከዛ በፊት ግን እንደ ማጠቃላይ የሄድን ስለሆነ አሁን ያነሳኸውን አድማጮች ተመልካቾች ልብ ሊሉት የሚገባው ነገር የፖለቲካ ሴታፑ ራሱ አሁን የኢትዮጵያ ውስጥ ያለው ፖለቲካል ሴታፕ እንዳንገናኝ ነው ያደረገ። የፖለቲካ ፓርቲዎቹ የተመሰረቱት እንዳይገናኙ ተደርገው ነው እንዳይገናኙ። ይህንን ሰብሮ መገናኘት መነጋገር ያስፈልጋል የሚለው ገዢ ሀሳብ ነው። ይሄንን ለማድረግ እንግዲህ በተለይ ሲቪክ ኦርጋናይዜሽንስ፣ በዴሞክራሲ ግንባታ ላይ የምትሰሩ ተቋማት፣ ሽማግሌዎች፣ ምሁራን በእውነት ይህንን ብሪጅ በመፍጠር ረገድ ሚና እንዳላችሁ ይሰማኛል እና እዛ ላይ ትኩረት ብታደርጉ። ይሄ ስርዓት የቆየው በሁለት እንትኖች ላይ ይመስለኛል፣ ምሰሶዎች ላይ ፕሮፌሰር። አንደኛው አሁን ያልከው ነው አንተ፣ ይሄ እንዳይገናኙ ማድረግ ነው። ሁለተኛው ደግሞ ባክዋርድ ሉኪንግ፣ ወደፊት አይደለም፣ ወደፊት ሳይሆን ወደኋላ ማየት፣ በደል መቁጠር። ያ የፖለቲካው ኤነርጂ ነው፣ የፖለቲካ አባላት መመልመያ ዘዴ ነው፣ ህብረተሰብ ሞቢላይዜሽን
ወይም ደግሞ ህብረተሰብ ማነቃቂያ ዘዴያቸው እከሌ በድሏል አዲስ ራዕይ ይዞ በመጥቶ የወደፊት የልማት ስትራቴጂዎችን በመቅረጽ በማሳየት አይደለም ካፕቲቬት የሚያደርጉት የሚማርኩት አባላቸው በማስጠላት ሌላውን በማስጠላት እንደ ጠላት ጠላት እየመጣብን ነው በማለት ስለዚህ እነዚህ ሁለት አደገኛ ካሄዶች መሰበር አለባቸው በኢትዮጵያ ውስጥ እና የመጀመሪያውን እንግዲህ የማይገናኙበትን ምዕራፍ ለመዝጋትና እንዲገናኙ ለማድረግ ባካችሁ እናንተ ሲቪክ ኦርጋናይዜሽንስ በተለይ ምሁራን ባካችሁ ይሄን መድረክ በማዘጋጀት እነዚህ ኃይሎች ኢትዮጵያ ውስጥ የተበታተኑ ኃይሎች እንዲነጋገሩ ሚኒማም አጀንዳ እንዲይዙ በማድረግ ረገድ ሚናችሁን ተወጡ። ምናልባት አንድ እንደው ትንሽ እዚህ ኦሮሞ ወገኖቻችን ስለቆየ ስታነሳ ትንሽ አስተያየት እዛ ላይ መስጠት ፈለኩኝ። ፕሮፌሰር ብዙ ጊዜ የተነሳ ነገር ስለሆነ የሚያስገርም ነገር የዚህ ኦሮሞ ማህበር ኦሮሞ ወገኖቻችን ትምህርት ላይ አማርኛ እንዳይማሩ ሲያረጋቸው መጨረሻ ላይ የመጣው ጀነሬሽን በፌደራል መስሪያ ቤቶች ውስጥ እንዳይሰራ አደረገ። ንመለስ እንደዚህ አይነት ደባን የፈጸሙባቸው እንግዲህ ፌደራል መስሪያ ቤቶች በአገሪቱ ውስጥ ያለው ፌደራል መስሪያ ቤቶች የፌደራል ቋንቋ አማርኛ። ስለዚህ ኦሮሞ ልጆች ትምርታቸውን ጨርሰው በፌደራል መስሪያ ቤቶች ውስጥ እንዳይሰሩ አረጋቸው አማርኛ እንዲጠሩ አደረጓቸው። ማን እንደይጎዳው ይሄ አካሄድ ራሱን የኦሮሞ ወገኖቻችን ባገሩ ጉዳይ በፌደራል መስሪያ ቤቶች ውስጥ እንዳይሰሩ ተደርጓልና እጅግ በጣም የሚያሳዝን ታሪክ ነው። ኢትዮጵያ ውስጥ የተፈጠረው ፕሮፌሰር ተቆጥሮ አያልቅም። እና እንደው በመጨረሻ ይሄንን መዝጊያ እናድርገው እንደው እንዳትረሳብኝ ይሄ በአለም ላይ መገንጠልን በህገ መንግስት ቁጭ አርጎ ራሴ ፈራሽ ነኝ አገርና ሊፈርስ ይችላል ብሎ ያለ ትውልድ ህዝብ አለ ወይ? የብሔር ፖለቲካንስ እንደዚህ ገብቶ የሚጫወት በዚህ ላይ የሚጫወት አለ ወይ? ከኢትዮጵያ ውጭ በሚለው ላይ ለአድማጭ ተመልካቾች አንድ ትምህርት ስጥልና በዚሁ እናጠቃልለዋለን። እሺ፣ በጣም ጥሩ ነው። እንዲያው ስለ ቁቤ ያልከውን እኔ ያስተዋልኩትን ልንገር። ሁለት ቆይቷል እንግዲህ ኢትዮጵያ ሂጄ በነበረ ጊዜ ሁለት ልጆች ነበሩ ወንድማማች እና አይ ቲንክ ትንሹ ልጅ በቁቤ ነው የተማረው እና ኦሮሚያ ብቻ ነው በኦሮሚኛ ብቻ ነው የሚናገረው። ሌላው እህቱ ደግሞ በአማርኛ ነው የተማረችው፣ በአማርኛ ትጽፋለች። ሁለቱ እንኳን አንድ ቤት ውስጥ ሆነው ሊግባቡ አልቻሉ። ቋንቋ መግባቢያ ነው፣ መግማሚያ አይደለም እንደሚባለው። ቋንቋ አትማር ማለት እኔ 10 ቋንቋ ብማር ደስ ይለኛል። አሁን አንዳንድ አገሮች ሲሄድ ባለች ትንሽ ቋንቋ እንደምን አላችሁ ብለው ጥልላቸዋለሁ፣ ደስ ይላቸዋል እና ያቀራርባል። ቀድም እንዳልነው እንዳንቀራረብ ያደረገው አንደኛው ይሄኛው ነው። በመጨረሻ ላይ ወዳልከው ሊሄድና እስከመንገንጠልን የሚደግፍ መንግስት አለ ወይ? በአንቀጻችን ላይ አሜሪካ ሀገር ይሄ ደቡቡ ክፍል ባሪያ ሻጭ ነጋዴ የሆነ ባሪያ ያለው፣ ሰሜን ያለው የሰሜን አሜሪካው ባሪያን አለመደግፍ ስለማይደግፍ ባሮች ነፃ ይውጡ በሚልበት ጊዜ አይ የለም እኛ እንገነጣጠላለን አሉ። አብርሃም ሊንከን ሲቪል ዎር የተባለውን አስነሳና ተዋግቶ እንዳይገነጠሉ አሸነፋቸው። ከዛ እንኳን መማር እንችላለን። ማንም አገር ራሴን እሰዋለሁ የሚል ጽፎ ህገ መንግስት ላይ የሚያወጣ መንግስት የለም። እብድ መንግስት ብቻ ነው እንደዛ እኖራለሁ ነው እንጂ አንድ ላይ እኖራለሁ እንጂ ተከባብሬ እኖራለሁ እንጂ እገነጠላለሁ። ለምንስ ያ ተስፋ ይሰጣል? ከመገንጠል እኮ ተወያይቶ በማሸነፍ በፖለቲካ ንግግር ውይይት ከመገንጠል ቀርቶ አንድ ላይ ራሱን ሊያሳድግና ሊዳብር ይችላል እኮ። እጅን እንደመቁረጥ ያህል ነው። ማንን ጎዳ? ራስን ነው የምትጎዳው። ያ ነው ሁለተኛ ያነሳኸው። እንዲያው የማንነት ፖለቲካ የሚካሄድበት አገር አለ ወይ የሚባል ማንነት አይደንቲቲ የሚባል በነገር ላይ ስለ ቤተ እስራኤል ምናምን ስላልነሳ አንደኛው ጥናቴ ስለ ማንነት ነው። ማንነት እንደ ሽንኩርት ነው የሚላጥ ነው የሚላጥ ነው የሚላጥ ነው
እኔ የአንድ መንደር ልጅ ነኝ። እኔ እዛ ነኝ የማውቀው። እኔ የገፍርሳ ልጅ ነኝ ልበል። የገፍርስ ሴትን ነው የማውቀው። ከዛ ቀጥሎ የአዲስ አበባ ልጅ ነው እላለሁ። የሸዋ ልጅ ነኝ እላለሁ። እውቀቴ እየዳበረ ሲሆን ኢትዮጵያ ልጅ ነኝ እላለሁ። እንዴ አፍሪካዊ ነኝ እኮ፣ ምዕራብ አፍሪካ ሰው ነኝ፣ አፍሪካዊ ነኝ። እያደገ እውቀቴ ሲሄድ ደግሞ እንዴ እኔ እኮ ሰብአዊ ፍጡር ነኝ። ከዚህ ከጉልልነት ወጥቼ ሰብአዊ የእግዚአብሔር ፍጡር ነው። ስለዚህ ነጭና ጥቁር የሚባል ዜግ እንትን የለም። ሁሉም ሰብአዊ ነው። ሂውመን ሬስ በዛ ነው የምታገለው። በቪየትናም ጊዜ ነጩ አሜሪካኖቹ መንግስታቸው የተቃወሙበት ያ ህዝብ ፍጡር እንደኛው ፍጡር ለምን ቦምብ ይወርድበታል ነው። ምክንያቱም የሚያገናኝ ሰብአዊነታችን ነው። ይሄ በማንነት ላይ የሚመሰረት በዛ ላይ በነገር ላይ እኔ ገፈርሳ ልጅ ነኝ፣ እኔ የሸዋ ልጅ ነኝ ምናምን ማለቱ አይጎዳም፣ ጥሩ ነው። ግን መጨረሻ ላይ የተቀመጥኩት በኢትዮጵያዊነቴ ነው። ኢትዮጵያዊነቴ ነው ሁሉን አዋህዶ ውጪ ስወጣ የገፈርሳ ልጅ ነው የሚለኝ ሰው የለም። አሪ ኢትዮጵያን ነው የሚሉት። ያ ነው ማንነት ማለት፣ እየተገነባ በእውቀት ብስለት ምክንያት እየተገነባ የሚሄድ ነው። እውቀት ነው አስፈላጊነቱ። ግን እንዳልከው ደግሞ ይሄ የጎሳ ወይንም የማንነት ፖለቲካ የሚነዛበት አገር አለ ወይ ያልከው፣ አፍሪካኖቹ ሊሰሙትም አይፈልጉ። ምክንያቱም ኮሎኒያል ሰዎች ከፋፍለ ግዛ በሚባል ከፋፍለው ሁቱና ቱትሲ ቤልጅያሞች ቀደም ብሎ ከዛም በኋላ የመጡት መንግስታት አንተ ሁቱ ሁትሲ አንተ ጃንግል የጫካ ሰው ነህ፣ አንተ እውቀትም የለህም ጥቁር ነህ። ቱትሲ እናንተ አዋቂው ናችሁ እኮ እንዲያውም ከሌላ አገር የመጣችሁ ናችሁ እናንተ ለእኔ ትቀርባላችሁ ብሎ የሲቪል ሰርቪሱንም ምኑንም ሁሉ አበላልጦ ሁቱና ቱትሲ እያለ በመጨረሻ ላይ ቱትሲዎቹ እንደገና ከኮሎኒያል ከወደቀ በኋላ እውቀትም ስላላቸው በዛ መሪ እንሆናለን ሲሉ አይ በኮሎኒያል ጊዜ የበላችሁትና እኛ የጨቆጣችሁ ነገር መጠንትን ይበቃቸዋል ብለው ደም ተፋሰሱ። የተጋቡ ሰዎች፣ የተዋለዱ ሰዎች፣ አንድ ላይ አብረው የሚሰሩ ሰዎች አፍሪካኖች ይሄንን የዘር ፖለቲካ ሊያነሱ አይፈልጉም። ምክንያቱም በአንድ ጊዜ በኬንያ ምን አለች ተላልቀው ስለነበረ ሰላም ወርዶ አሁን ወደፊት ለዚህ ፖለቲካ ከተነሳብን ተራርድ ነው የምናልቀው፣ የማንነት ፖለቲካ ከተነሳብን። ናይጄሪያኖች አይተዋል ያንን፣ አይለምዳቸውም። አሁን አይተው አለቋ አላተረፉም። እና ይሄንን አይቀበሉትም። ይሄ ኋላ ቀርነት በሶሲዮሎጂ ምን ይባላል? ፕሪሞርዲያል፣ ከሞደርኒቲ በፊት ትራይባሊዝም። ትራይባሊዝም እኮ ኋላ ቀርነት ነው። አንዳንድ ስራዎቻችን እኮ የዳቦ ጊዜ ዘመን ጊዜ ነው ኮንቲኑ የኦሪ ጊዜ ስራችን። እና ይሄንን ሊቀበሉት ይሄንን የሚያስቀምጥ ህገ መንግስት የሚያስገባ ወገናዊ መንግስት ሳይሆን ጠላታዊ መንግስት ነው። ይሄ ምን የሚሰብክ መለያየትን የሚሰብክ ክርስቲያናዊ አይደለም፣ እስላማዊ አይደለም፣ ቡዲዛዊም አይደለም ብዬ አምናለሁ። ጨርሻለሁ። እጅግ በጣም በጣም አድርጌ አመሰግናለሁ ፕሮፌሰር ጌታቸው መታፈሪያ በሞርጋን ስቴት ዩኒቨርሲቲ የዓለም አቀፍ ፖለቲካል ሳይንስ መምህር። በጣም አመሰግናለሁ ስለነበረን ጊዜ። እጅግ በጣም አመሰግናለሁ አንከር ሚዲያን፣ ወንድሜን መሳይን እጅግ ማመስገን እፈልጋለሁ። በሚቀጥለው ሳምንት እንደዚሁ ከሌላ እንግዳ ጋር ደግሞ ውይይት እናደርጋለን። አመሰግናለሁ በጣም። እኔም አመሰግናለሁ አቶ መሳይም፣ ስለዚህ ስላስተናገድከን በጣም አድርጌ አመሰግናለሁ። የምታደርገው ስራ ሁሉ የተቀደሰ ነው። እግዚአብሔር ስራህን ሁሉ ይባርከው። እንግዲህ እግዚአብሔር ይስጥልን። ተመልካቾቻችንም እግዚአብሔር ይባርካቸው።
የነገ ሰው ይበለን ኢትዮጵያን አንድ ላይ ሆነን እናቆማታለን አይዞን ታንክ ዩ ፕሮፌሰር አመሰግናለሁ